ከበደና ሰይድ በአንድ ጎረቤት ላይ እያሉ ከበደ ፈታ። ከበደ ፈታ ማለት ሰይድ ፈታ ፍጭቱንም ማለት ያህል ነው። እንደሚያስጠላ አውቃለሁ። በጣም ነው የሚያስጠላው፣ ግን የመጨረሻ አማራጭ ሊሆን ይችላል። በሚዲያ ላይ ያሉት ሀይከን የሆኑት ሲፈቱ በጣም እንትን ይላል እና ገኖ ይወጣል ወሬው። ነገር ግን እኮ ሚሊዮኖች ናቸው የሚፋቱት ሚዲያ የማያውቃቸው። ሌሽ ተስፋ ብዙ ትቆርጣለህ። ጊዜ ባጣነው ነገር ላይ ከኛ የባሰ ያጡትን መመልከት አለብን። ልክ ባገኘነው ነገር ላይ የበላያችን ወይም ደግሞ ከኛ የበለጠ ጥሩ ነገር ያገኙትን እንደምናየው ሁሉ አንዳንዴ ማለት ነው። በጣም ግርም የሚለኝ ሰዎች ጥሩን ነገር ብቻ ለምን ሞዴል የሆኑ ትዳሮችን እኛ ሞዴል ነን ብላችሁ አትወጡም? ወይም ደግሞ ሞዴል የሆኑ ባለትዳሮችን ለምን አታቀርቡም? ሁሌ ፍች ፍች ብቻ ፍችን ብቻ እያወጣችሁ ለሌሎች ማደናገሪያና መወዣን በነገራችን ላይ በዚህ የምታደርጉት። አጋጣሚ እንግዲህ በዩናይትድ አረብ ኤምሬት ውስጥ የካርጎና ተያያዥነት ያለው ነገር የምትፈልጉ ካላችሁ፣ ተያያዥነት ያለው ሲባል ይገባችኋል፣ ሁሉም በውስጥ መስመር ልታናገሩ ትችላላችሁ ማለት ነው። አብዛኛዎቻችሁ ሰሞኑን እንደዚህ ሆን እንደዚህ ሆን እንደዚህ ተቸገርን ምናምን እያላችሁ ሮሮ እያቀረባችሁ ነው። በውስጥ መስመር ልታናገሩ ትችላላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች፣ ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። እከሌ በትዳር ጉዳይ ላይ ከከሌም ወደ ትዳር እንትናስ መች ተሳካላት፣ ከዲጃም እኮ ፈታች፣ አበበን ፈታ፣ ጉድ ወይ ጉድ፣ ሰይድን ፈታ፣ መሐመድን ፈታ፣ ታዲያ ለምን እናገባለን? ክቡራና ክቡራን ተመልካቾች ሰላም ብያለሁኝ ለሁላችሁም ማለት ነው። ሰሞኑን እንግዲህ ይህ ያው ምን ሰሞኑን ብቻ ሁሌ እንደው የማናጣው ስለ ፍችና ስለ ጋብቻ ሁኔታ በጣም ብዙ ጊዜ የተለያየ አጀንዳ ሆኖ ይቀርባል ማለት ነው፣ በየትኛውም ቦታ ላይ ማለት ነው። ዛሬ ሰሞኑን ደግሞ በጣም ሲቦጫጨቁ ያየኋቸው ሶሻል ሚዲያ ላይ፣ በእርግጥ ከትናንት ወዳ ነው፣ ግን ይህም መልእክት ማስተላለፍ አለብኝ ብዬ ያመንኩት አሁን ስለሆነ ነው። በአርቲስት ማን ነበረ ስሟ? ሰላም አርቲስቷ ከባሏ ጋር ተለያየች። ግማሹ ቺት አርጋበት ነው ቺት አርጎባን ነው፣ ግማሹ እንዲህ ብሎ ነው ቅብርጥ ሴ ብቻ በሬ ወለደ። በጣም ብዙ ወሬ ይወራል ማለት ነው። አዎ እንግዲህ ተፋቱ፣ ምንም ማድረግ አይቻልም። እንግዲህ ተፋቱ፣ ፍቺ በእነሱ አልተጀመረም ብዬ እነሱን መቋረጥ ወይም ደግሞ መዝጋት ፈልጋለሁኝ። ነገር ግን በዚህ አጋጣሚ ላይ የተሰጡ ኮሜንቶችን ቲክቶክ ላይ አቀናብረው ምናምን የሰሯቸው ስራዎችን ምናምን ነገር በጣም ስላስጠላኝ ነው የመጣሁት ማለት ነው። በመጀመሪያ ደረጃ የሰላም እድል ወይ ደግሞ የከድጃ እድል ለአንቺ እድልሽ አይደለም፣ ወይም ደግሞ የአንቺ አላህ ሱብሃነሁ ወተዓላ የቀደረልሽ አይደለም። ፍቺ ደግሞ ሚዲያ ላይ የሚወጡት ብቻ አይደለም። ሚዲያ ላይ ከወጡት ውስጥ በጣም ብዙ ሰዎች ስኬታማ ትዳር ያላቸው አሉ። ሚዲያ ላይ ካልወጡትም ደግሞ በጣም ያው ሚዲያ ስለማያውቃቸው እንጂ ሚሊየን ነው የሚፋታው በቀን ውስጥ። በዓለማችን ላይ ከሚሊየን በላይ ይፋታል። ፍርድ ቤት እንደ ኢትዮጵያ እንኳን ብትሄዱ በጣም የፍች ፋይል ነው በዝቶ የምናየው ማለት ነው። ይሄ እንትን ጋር ከኛ ህይወት ጋር የሚያገናኘው ነገር አለ ብዬ አላምንም። በመጀመሪያ ደረጃ ያኛው ሰውዬ የሚኖረው ኑሮ ሌላ ነው፣ እኛ የምንኖረው ኑሮ ሌላ ነው። ያኛው ሰውዬ ፈታና የእኛም ኑሮ ይፈታል። ምክንያቱም አብዛኛዎቹ ይህን ሊያስባለኝ ዋነኛ ምክንያት ምንድን ነው? አብዛኛዎቻችሁ በቃ ከሌም ተፋታ ከሌም ተፋታ፣ እኛ ስለምን እናገባለን? ለመፋታት ምን ያደርግልናል ህይወት ምናምን ትላላችሁ። ያ ጀማ እነሱ ያላወቁበትን የትዳር ብልሃት እኮ እናንተ ልታውቁበት ትችላላችሁ። ልሽ እነሱ ፈቱና ደግሞ የእናንተ ህይወት ልክ እንደነሱ ይሆናል ማለት አይደለም። የእነሱ ህይወት ተቋረጠና ልክ የእናንተም ደግሞ ከእነሱ ጋር አንድ አይነት ይሆናል ብሎ ማሰብ አይከብድም። ሁለተኛ እንደገና ደግሞ እነሱ እየኖሩ ያሉት ያኔ ሲወለዱ የተጻፈላቸውን ነው። የእናንተ የተጻፈውስ እንደው ኸይር ኸይር ከተባለው ውስጥስ እንደሆነ በምን አወቃችሁ? ምን አሳወቃችሁ? ለምንድን ነው ተስፋ መቁረጡ? ይህን ያህል ሁሉ ነገር እስከሚያስጠላችሁ ድረስ የጀመራችሁትን እስክትተው ድረስ ተስፋ መቁረጡ ምን አመጣው? ለማንስ ይጠቅማል? ለምንስ ይጠቅማል? ይህን ብቻ ነው ያልገባኝ፣ እንድታስረዱኝ የምፈልገው። ህይወት አጭር ናት። ስኬታሞችን በስራ ጉዳይ በተለያየ ጉዳይ ስኬታማ ሰዎችን ሞዴል አድርገን እንይዛለን። በአኗኗራችን በሀብታችን በተለያየ ነገር ግን ባጣነው ነገር ከኛ በታች ያጡትን ማየት አለብን።
ሁሌ እኛ ሰዎች ግን የምናየው ባገኘነው ነገር የበለጠ ያገኙትን እናያለን፣ ባጣነው ነገር ደግሞ የበለጠ ያገኙትን ነው የምናየው። አሁንም እዚህ ጋር ማለት ነው ይሄ መሆን የለበትም። ሁሉም የራሱ የተጻፈለትን ኑሮ ነው የሚኖረው። መሐመድ ፈታና ፋጡማ ትፈታለች ማለት አይደለም፣ አደም ይፈታል ማለት አይደለም። ሰይድና ከበደ ጎረቤት ስለሆኑ ሰይድ ፈታ የከበደ እንትን ጥሩ ሆነለት። ይሄ ያለ ነው የነበረም ነው፣ እንደ አዲስ ነገር አታድርጉት። ፍች በጣም የተጠላ የሚያስጠላ የሚያስቀይም ህይወትን የሚያበላሽ ነገር ሊሆን ይችላል። ልብን የሚሰባብር ድቁስቁስ ሊያደርግ ይችላል። ነገር ግን ደግሞ እውነታው እሱ ከሆነ እውነታውን መቀበል አለብን። ያጀማ ሌሽ ያኔ እዛዝህ እንላለን፣ ሌሽ ብዙ ስበቦችን እንፈጥራለን፣ ሌሽ መደናገር ይኖራል። በጣም ብዙ ነገር ተስፋ እስከ መቁረጥ እከሌ ፈታ የለ እንዴ እኔስ ምን አግብቼ የት ሊሆን ነገጧን ለመፍታት ምን ያስቸኩለኛል? እከሌ ፈቶ የለ እንዴ እኔስ ነገጧት እንትን ለማለት ለመፍታት ምን ያስቸኩለኛል? ወሽፊኩም እኔ ስለፈታሁ አንተ ፈታህ ማለት ነው፣ አንቺ ፈታሽ ማለት ነው። ስለዚህ ክብሯና ክብሯን ተመልካቾች በዚህ ጉዳይ ላይ በደንብ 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 ልታስቡበት ይገባል። ሁሉም የሚኖረው አላህ ያዘዘለትን ነው። የኔን ኑሮ ለእኔ ታዘዘልኝን እናንተ አትኖሩትም፣ የእናንተን እኔ አልኖረው። ሀቁ እዚህ ላይ ነው። እዛ ባለፈ ግን የእኛ የደረሰ በሌላው የደረሰ በእኛ ላይ ይደርሳል በማለት በፍራቻ አንደበት የጀመርነውን የምናቋርጥ፣ ጮኛችንን የምናስቀር፣ ኒካችንን የምንጠራጠር የተለያዩ ሰዎች ግለሰቦች መፈጠር መቻል የለበትም። መጥፎንም አራያ እንደው ቢቻል እኒህ የተፋቱትን ከማቅረብ ይልቅ የተጋቡትን ማቅረብ የተሻለ ነው ብዬ አምናለሁ። እንደኔ እንደ ሀሳቤ እንደ አንድ አስተያየት ሰጭ ማለት ነው። ምክንያቱም ሰው መጥፎ ነገር ሲሆን ለማራገብ ስለሚቸኩል ጥሩን ነገር ደግሞ ስለሚደብቁት፣ ለዚህ መድኃኒቱ ደግሞ ምንድን ነው እንትን ማለት ነው ማለት ነው። ይሄ ምንድን ነው ስሙ? ለዚህ መድኃኒቱ ጋብቻ የተጋቡትን ስኬታማ የሆኑ ትዳራቸው ማቅረብ የተሻለ ነው እላለሁ። በዚህ አጋጣሚ ስኬታማ ነው ትዳራችን ለሰዎች ይቅረብልን የኛ ታሪክ ብላችሁ የምትሉ ከሆነ አናግሩኝ፣ ይቀርባል ማለት ነው። እንግዲህ ክብሯና ክብሯን ተመልካቾች ስለተከታተላችሁ እያመሰገንኩኝ ይህ ቪዲዮ ለሌሎችም እንዲደርስ ሼር በማድረግ ላይክ በማድረግ ይተባበሩ። ሰላም አለይኩም ወራህመቱላሂ ወበረካቱ።